سلام ቤተሰቦች እንኳን በሰላም ቆያችሁን ከዚህ በፊት በነበረው ቪዲዮ እንዴት አድርገን ፋይላችንን ኢምፖርት ማድረግ እንደምንችል አይተናል ኢንተርፌሱን አይተናል ኦርጋናይዝ በሆነ መልኩ ደግሞ ኢሜጅ አውዲዮ እና ቪዲዮአችንን እንዴት ኢምፖርት ማድረግ እንደምንችል አይተናል ማለት ነው በዚህኛው ቪዲዮ የሚሆነው እነዚህን ኢምፖርት ያደረግናቸውን ኢሜጅ ቪዲዮም ሊሆን ይችላል ኦዲዮም ሊሆን ይችላል እንዴት አድርገን ወደ ታይምላይናችን አድ ማድረግ እንደምንችል ለምንነው ማለት ነው እዚህ ጋር ትናንትና ወይም ደግሞ ካለፈው ቪዲዮ ላይ አደረግናቸው ቪዲዮዎች ምናምን ነገሮች አሉ። እነዚህ ነገሮች እንዴት ወደ ታይምላይናችን ወደዚህኛው ፓናል ማለት ነው አድ ማድረግ እንደምንችል ለምንነው ማለት ነው ዋናው ስራ ይሄኛው ላይ ስለሆነ ነው ማለት ነው እዚህ ጋር ያስገባችሁትን የተለያየ ኤሌመንት እዚህ ጋር ነው ማለት ነው አድ አርጋችሁ መርጅ ማድረግ የምትችሉት ከት ሊሆን ይችላል የተለያዩ ነገሮች ኤዲት መስራት ታይምላይናችሁ ላይ ስለሆነ ማለት ነው እሺ አሁን በመቀጠል ምን እናረጋለን እኛ አድ ያረግነው ከዚህ በፊት ቪዲዮ አለ ማለት ነው ይሄን ቪዲዮ አከፍተዋለሁኝ ይሄ ቪዲዮ እሺ እንደምታውቁት ይሄኛው ሌየራችሁ ሁሉም ቢሆን እንደነገርኳችሁ አድ ያረጋችሁትን ቪዲዮም ሆነ ኦዲዮ እዚህ ጋር ዲስፕሌይ አርጋችሁ በእነዚህ ቲዎች አማካኝነት በማርኪንና በማርካውት በእነዚህ በሁለቱ ቲዎች አማካኝነት መፈልጓትን ፓርት ብቻ ወስዳችሁ ታይምላይናችሁ ላይ አድ ማድረግ ትችላላችሁ ማለት ነው አሁን እንደምታውቁት መፈልገው እቺን ፓርት ብቻ ነው ማለት ነው የቪዲዮዬ አዝጭ እስከዚህ ያለችውን ፓርት ብቻ አረግና ቪዲዮ ላይ አንድ ጊዜ ክሊክ አድርጌ እዚህ ጋር አመጣዋለሁ ልክ እንደምታዩት እዚህ ጋር ምን ያረኩት ነው ድሮፕ አረኩት ማለት ነው እዚህ ጋር ያመጣልኝ እንግዲህ ማለት ምን ነው ሲኩዌንሱ ልክ አይደለም ማለት ነው የዚህ ቪዲዮ ሲኩዌንስ እና እኛ መጀመሪያ ታይምላይናችን ላይ ክሬት ያረግነው የምትመረው ቪዲዮ ላይ ክሬት ያረግነው ሲኩዌንስ የተለያየ ነው ማለት ነው ለዛም ነው ይሄንን ዋርኒንግ ያመጣብኝ ማለት ነው ስለዚህ ምን እንለዋለሁ ኢፕ ኤግዚስት ሴቲንግ ካረኩት ምን አረጋለሁ ማለት ነው በዚሁ እንዲቀጥል ወይም ደግሞ ቼንጅ ሲኩዌንስ ካረኩት ደግሞ ኖርማሊ በዛኛው ወይም ደግሞ በክሊፑ እንትን ቼንጅ እንዲያረጋው ነው ማለት ነው ስለዚህ ምን ማረጋለብኝ ነው ቼንጅ ሲኩዌንስ ሴቲንግ ልዋለው ማለት ነው ስለዚህ አሁን ምን አርጎታል ማለት ነው ሲኩዌንሱን የታይምላይኑን ሲኩዌንስ ቼንጅ አርጎታል ማለት ነው አሁን እንደምታዩት እዚህ ጋር ምን አርግ ያለው ድሮፕ ሆኗል ማለት ነው ምናችን ላይ ታይምላይናችን ላይ ይሄኛው ፓናል ሁሉ ጊዜ ምን እንለዋለን ታይምላይን ነው ምን እንለው ማለት ነው ስለተከታተላችሁኛ አመሰግናለሁ በቀጣይ ቪዲዮ እስከምንገናኝ ድረስ ተቆዩልን